እናስጥልን ተመልካቾቻችን ለብርሃን ቴሌቪዥን ሰብሎንግላ ሰፋኔን ከአዲስ አበባ ዛሬም ማዳዲስ ትኩስና ወቅታዊ የሀገር ቤት መረጃዎችን ይዤላችሁ ቀርቤያለሁ። እንደተለመደው ቻናላችንን ላይክ ሼር እና ሰብስክራይብ በማድረግ ደግሞ በርካታ መረጃዎችን እንዲያገኙ ተጋብዘዋል። ወደ መረጃዎቹ አልፋለሁ። የህዋት ኃይሎች በአማራ ክልል ላይ ባደረሱት ጥቃት ታሪካዊ ላሊበላን ከተማን ጨምሮ ሌሎች የሰሜን ወሎ ቦታዎችን መያዛቸውን ገልጸዋል። የአማራ ክልል የመንግስት ኮሙኒኬሽን ጉዳይ ጽህፈት ቤት ዋና ዳይሬክተር ግዛቸው ሙሉነህ በወቅታዊ ዳይሱሪያ ለአላይ ኒውስ በሰጡት ቃለ ምልልስ የህዋት ታጣቂዎች በወልዲያ ከተማ ነዋሪዎች ላይ ከባድ መሳሪያ መተኮሳቸውን ተናግረዋል። ዋና ዳይሬክተሩ እንዳሉት በአማራ ክልል የሰሜን ወሎ ዞን አስተዳደር ዋና ከተማ በሆነችው ወልዲያ ከተማ ከማታ ጀምሮ እስከ ዛሬ 4 ሰዓት ድረስ ከፍተኛ ውጊያ ሲደረግ እንደነበርም ገልጸዋል። ቡድኑ ከከተማዋ በቅርብ ርቀት ላይ ሆኖ ወደ ወልዲያ ከተማ ተኩሷል ባላቸው ከባድ መሳሪያዎችም በንጹሀን ላይ ጉዳት መድረሱን አቶ ግዛቸው ገልጸዋል። ትናንት ምሽት ላይ ህዋት የተኮሳቸው ከባድ መሳሪያዎች ወልዲያ ከተማ በሚገኘው ሼክ ሁሴን መሐመድ አላሙዲን ስታዲየም እና በህዝብ መኖሪያ ቤቶች ላይ ማረፉንም አቶ ግዛቸው ተናግረዋል። ዛሬም ጭምር ተከፍቶ በነበረው ተኩስ በርካታ ጉዳት መድረሱን ያነሱት ዋና ዳይሬክተሩ አሁን ላይ ግን የተወሰነ የተኩስ ፋታ መኖሩን ገልጸዋል። ወደ ወልዲያ ከተማ በተተኮሱ ከባድ መሳሪያዎች የደረሰው ዝርዝር ጉዳት እስካሁን ባለው ሁኔታ ባይገለጽም በንጹሀን ላይ ግን ጉዳት መድረሱን አቶ ግዛቸው ሙሉነህ ተናግረዋል። ህወሓት አሁን ላይ ይዟቸዋል ከተባሉት የአማራ ክልል አካባቢዎች ማስወጣት እንደ አንድ ተግባር ቢያዝም መንግስት ግን ቡድኑን እስከ መጨረሻ ለማጥፋት ቁርጠኛ መሆኑን ጠቅሰዋል። አሁን ላይ የህወሓት ኃይል በሶስት አቅጣጫ ማለትም በባህር ዳር መውጫ፣ በሀራና በመርሳ በኩል ተኩስ ቢከፍትም የመንግስት የጸጥታ ኃይሎች በወሰዱት እርምጃ የቡድኑ ተዋጊዎች መገደላቸውን አቶ ግዛቸው አስታውቀዋል። አሁንም በተወሰኑ ቦታዎች የቀሩት የህወሓት ታጣቂዎች ላይ እርምጃ የመውሰድ ስራ እንደሚቀጥልም ዋና ዳይሬክተሩ ተናግረዋል። የወልዲያ ከተማ አስተዳደር ኮሚኒኬሽን ጽህፈት ቤት በበኩሉ ነሐሴ 2ና 3 ቀን 2013 ዓ.ም ከከተማዋ ቅርብ ርቀት ላይ በተደጋጋሚ ከባድ መሳሪያ መወርወሩን ገልጿል። የወልዲያ ከተማ ነዋሪዎች የፌዴራል መንግስት በህወሓት ቡድን ላይ ፈጣን እርምጃ መውሰድ ባለመቻሉ ቡድኑ ከተማዋን ለማውደም ኃላፊነት በጎደለው መልኩ ከባድ መሳሪያ መወርወር ጀምሯል ማለታቸውን የከተማዋ ኮሚኒኬሽን ጽህፈት ቤት በይፋዊ ገጹ ላይ ጽፏል። የፌዴራል መንግስት በትግራይ ክልል ግጭቱ ከተጀመረ ከስምንት ወራት በኋላ የተናጥል ተኩስ አቁም አውጆ ሰራዊቱን ከትግራይ ክልል ቢያወጣም ግጭቱ ሊቆም አልቻለም። ግጭቱ ወደ አማራና አፋር ክልል በመስፋፋት ከ300 ሺህ በላይ ሰዎች እንዲፈናቀሉ ምክንያት መሆኑን መንግስት ማስታወቁ ይታወሳል። ህወሓት በአማራ ክልል ላይ ባደረሰው ጥቃት ታሪካዊቷን ላሊበላ ከተማን ጨምሮ ሌሎች የሰሜን ወሎ ቦታዎችን መያዙም ተዘግቧል። በኢትዮጵያ ህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ህወሓት ቃል አቀባይ ጌታቸው ረዳ ቡድናቸው በአማራ ክልል የተለያዩ ቦታዎችን መቆጣጠራቸውን እና በዚህም እስካሁን በሰላማዊ ሰዎች ላይ ጥቃት አለማድረሳቸውን በትዊተር ገጻቸው አስፍረዋል። ከወራት በፊት የፌዴራል መንግስት ህወሓት ሀገረ መንግስቱን አደጋ ላይ በሚጥል ተግባር ላይ ተሳትፏል በሚል ህዝብ ተወካዮች ምክር ቤት በአሸባሪነት እንደተፈረጀም ይታወቃል። በአዲስ አበባ ከተማ ፖሊስና በብሔራዊ መረጃ ደህንነት አገልግሎት ቅንጅት በጥቁር ገበያ ሊሸጥ የነበረ ሽጉጥና የተለያዩ ጥይቶችን ከነ ተጠርጣሪዎቹ እጅ ተፈንጅ ተያዘ። ከእህል ጋር ተደባልቆ ወደ ክልል ሊጓዝ የነበረ ጥይት በህብረተሰቡ ትብብር መያዙን የአዲስ አበባ ፖሊስ አስታውቋል። ሁለቱ አካላት ከህብረተሰቡ በደረሳቸው መረጃ መሰረት ባደረጉት ክትትል ሶስት ግለሰቦች በቢጫ ታክሲ 25 ቱርክ ሰራሽ ኢልኮፕ ሽጉጥ፣ 586 ፍሬ የኢልኮፒ ሽጉጥ ጥይት፣ 69 ፍሬ የብሬን ጥይት በጥቁር ገበያ በመገበያየት ላይ እንዳሉ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ልዩ ቦታው ዘነበ ወርቅ አካባቢ ሐምሌ 28 2013 ዓ.ም እጅ ከፍንጅ እንደተያዙ ታውቋል። በተመሳሳይ ሐምሌ 23 2013 አንድ ግለሰብ 730 ፍሬ የክላሽንኮቭ ጥይት ከገብስ ጋር በመቀላቀል ወደ ስልጤ ዞን በማዘዋወር ሲሞክር በዘነበ ወርቅ መናኸሪያ ተይዟል። በጥቁር ገበያ የጦር መሳሪያ ሲገበያዩ የተገኙት ሶስት ተጠርጣሪዎች የክላሽንኮቭ ጥይት ሲዘዋወር የተገኘው ግለሰብ ታስረው ጉዳያቸው እየተጣራ መሆኑን የአዲስ አበባ ፖሊስ ኮሚሽን መንግስት በኢኮኖሚ ላይ የሚሰሩ አሻጥሮችን ለማስቆም በየደረጃ ያሉ ተቋማት ምን እየሰሩ እንዳሉ ጥብቅ ቁጥጥር ማድረግ እንዳለበት በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የልማት ኢኮኖሚክስ ትምህርት ክፍል መምህር የሆኑት ዶክተር ተስፋዬ ጮፋን አስታወቁ። በጦርነት ወቅት የሚፈጸሙ የኢኮኖሚ አሻጥሮችን ለመከላከል መንግስትና ህብረተሰቡ ተቀራርበው ሊሰሩ እንደሚገባ አመልክተዋል። ዶክተር ተስፋዬ በተለይ ይህንን የገለጹት ከአዲስ ዘመን ጋዜጣ ጋር በነበራቸው ቆይታ ነው። የኢኮኖሚ አሻጥር መንግስትን ለማዳከም በኢኮኖሚ ላይ የሚፈጸሙ ማንኛውም አይነት ድርጊት የሚያካትት ነው። አሻጥሩን ለማስቆም መንግስት በየደረጃው ያሉ ተቋማት ምን እየሰሩ እንዳሉ ጥብቅ ቁጥጥር ማድረግ አለበት ብለዋል ዶክተር ተስፋዬ። በዋናነት መንግስትን ለማዳከም ኢኮኖሚያዊ አገልግሎቶችን እንዳይቀጥሉና እንዲዳከሙ የሚሰሩ የአመፅ ስራዎችን የኢኮኖሚ አሻጥሮች እንደሆኑ የጠቆሙት ዶክተር ተስፋዬ በተለይም በጦርነቱ በርካታ የኢኮኖሚ አሻጥሮች ሊፈጸሙ ይችላሉ ሲሉም ጠቁመዋል።
ኢኮኖሚያዊ አሻጥር በጦርነት ወቅት ከጠላት እንዲሁም ወገን ተብሎ ከሚታሰበው አካልም ሊፈጸም እንደሚችል ተናግረዋል። ኢኮኖሚያዊ አሻጥር እንደየሀገሩ ሊለያይ እንደሚችል የሚያብራሩት ዶክተር ተስፋዬ በኢትዮጵያ ሁኔታ መንግስትን ለማዳከም የእቃና የምርት ዋጋ መጨመር፣ ምርት መደበቅና ምርት ማሸሽ ኢኮኖሚያዊ አሻጥር ሆኖ ሊያገለግሉ እንደሚችሉም ተገልጿል። በአፋር ከ200 በላይ ንጹሀን መጨፍጨፋቸው ዩኒሴፍን አሳስቦታል። የሰብአዊ ተኩስ አቁምም ተግባራዊ እንዲሆን ጠይቋል። ህወሓት ይህንን የተናጥል ተኩስ አቁም ወደ ጎን በማለት ህጻናትን ጭምር በማስታጠቅ የአፋርና የአማራ ክልል ኃይሎች ላይ ትንኮሳ እየፈጸመ ያለው ህወሓት በአፋር ክልል ህጻናትን ጨምሮ 240 ሰዎችን በመጨፍጨፉን ተከትሎ ዩኒሴፍ ጉዳዩ እንዳሳሰበው ዛሬ በወጣው መግለጫ አስታውቋል። ዩኒሴፍ ሰብአዊ ተኩስ አቁሙ ተግባራዊ ሊሆን ይገባልም ሲል ጠይቋል። በጤና ጣቢያ ውስጥ ተጠልለው በነበሩ ንጹሀን ላይ ታጣቂዎች በፈጸሙት ጥቃት ከ200 በላይ የሚሆኑት መጨፍጨፋቸውን የገለጸው ዩኒሴፍ ከእነዚህም መካከል ከ100 በላይ የሚሆኑት ህጻናት መሆናቸውን አስታውቋል። በቀጠለው የቡድኑ ትንኮሳ ምክንያት በክልሎች ላይ በተለይም ህጻናት ለከፋ አደጋ እየተጋለጠ መሆኑን፣ በርካቶችም እየተፈናቀሉ እንደሆነ ዩኒሴፍ በመግለጫው ጠቅሷል። ይህ ሰብአዊ ቀውስ እንዲያበቃ የሰብአዊ ተኩስ አቁም ተግባራዊ ሊደረግ ይገባል ያለው ዩኒሴፍ ለንጹሀን ጥበቃ እንዲደረግም አሳስቧል። መንግስት የሰብአዊ ተናጥል ተኩስ አቁም ውሳኔ አሳልፎ ከትግራይ ክልል መውጣቱ ይታወቃል። ይሁን እንጂ ህወሓት ትንኮሳውን ወደ አማራና አፋር ክልሎች ላይ በማስፋት ንጹሀንን እየጨፈጨፈ ይገኛል ተብሏል። ተመልካቾቻችን ለዛሬ ከኢትዮጵያ አዲስ አበባ ላይ ሆነን እንግዲህ ወደ እናንተ ለብርሃን ቴሌቪዥን ያደረስነው መረጃ እነዚህን ይመስል ነበረ። በነገራችን ላይ ወደ ብርሃን ቴሌቪዥን እንዲደርስላችሁ የምትፈልጉት መረጃ፣ ጥቆማ፣ አስተያየት፣ ሀሳብ ካላችሁ እዚህ ስክሪኑ ላይ ወደ እናንተ በምናደርሰው አድራሻ ወደ እኛ ልታደርሱ ትችላላችሁ። በተለይ በኢትዮጵያ የተለያዩ አካባቢዎች ላይ የምትገኙ ዜናዎች ሊወጡ ይገባል፣ ይህ ለህዝብ ጆሮ ሊደርስ ይገባል ልትሉት የምትፈልጓቸው ነገሮች ሁሉ ወደ እኛ ልታደርሱ ከፈለጋችሁ በአድራሻችን መጠቀም ትችላላችሁ። ብርሃን ቴሌቪዥን እንግዲህ ባለፉት ዓመታት በርካታ የኢትዮጵያ ህዝብ ድምጽ ሆኖ ነው የኖረው። በርካታ የኢትዮጵያ ህዝብ ድምጾችን ሲያወጣ ለተለያዩ አድማጮች ሲያደርስ ቆይቷል። አሁንም የኢትዮጵያ ህዝብ ድምጽ መሆን ነው የሚፈልገው ብርሃን ቴሌቪዥን እና እናንተ ሀሳብ፣ አስተያየት፣ ጥቆማ ብቻ ካላችሁ ወደ አድራሻችን ላኩ። እኛ ወዳላችሁበት ደውለንም ሊሆን ይችላል ያላችሁበት ቦታም ሆነ መተን ዜናዎችን ወደ ተመልካች ወደ ህዝብ እናደርሳለን። መጠቆም ለምትፈልጉ ደግሞ አድራሻችሁንም ሆነ ሌላውን መንገድ ለእኛ ብቻ ነው የምታደርሱት፣ ለማንም የሚደርስበት መንገድ እንደሌለ እናረጋግጣለን። ተመልካቾቻችን እናንተም አብራችሁ ከብርሃን ቴሌቪዥን ጋር የኢትዮጵያ ህዝብ ድምጽ እንድትሆኑ ተጋብዛችኋል ማለት ነው። የዛሬ መረጃዎች እነዚህን ይመስላሉ። እንግዲህ በየዕለቱ ደግሞ ወደ እኛ ቤተሰብ ለመሆን ላይክ፣ ሼር እና ሰብስክራይብ በማድረግ ሀሳባችሁ እንድታከፍሉንም እናደርጋለን። ከዛም ባሻገር ደግሞ የቻናላችን ቤተሰብ እንድትሆኑም እንፈልጋለን። መልካም ጊዜ ይሁንላችሁ በያላችሁበት።